ምንድን ነው ይሄ? በጣም ሲከፋኝ ቢስሚላህ ነው የሚለው በአረብኛ ነው የተነገስኩ። በጣም የሚገርም ነገር ነው። በጣም ስለባሰኝና ስለባሰኝ ምን አገናኝ? አንድ ሰው በእስልምና ሆኖ ሞት ስለባሰው፣ ስለደበረው፣ ስለተናደደ ማጅራቱ ላይ ፊቱ ላይ ዲዛይን ጻፈ ቢልክ የለም። ባይሆን ያለው የት ነው? እንደ መጽሐፈ ምሳሌ አቀባበል ኑሮ ለመረረው ሰው፣ ወደ ሞት አፋፍ ለቀረበ ሰው ብርቱ የውጭ ጠጅ ስጡት፣ ይጠጣ፣ ድህነቱንም ይርሳል የሚል እስልምና ላይ ኑሮ ሲመርህ ፊትህ ላይ የገበሎ ምስል ጻፍ የሚል ነገር የለም። ደግሞ ቢስሚላህ ነው ይላል። አፍ ከሰውየው ቅዠት ይልቅ የዮናታን አፉን ከፍቶ መስማትና ይህንን ቪዲዮ ሼር ማድረጉ በጣም የሚገርም ነገር ነው። አንተ በሆነ ትንሽ በቁም ነገረኝነት ቦታ እናይህ ነበር፣ መልካም ወጣት በሚለውን የሚለውን በማሰባሰብ በዚህ ምክንያት አይደለ ጠቅላይ ሚኒስትር ዶክተር አብይ ጋር ቀርበህ ምንድን ነው አክብሮት ሽልማትም ነው መሰለኝ አላውቅም። በጣም ነው ያሳፈርከን። በጣም እዚህ አይነት እንትን ላይ ከሆነ የምትገኘው ከአሁን በኋላ የአንተን ቪዲዮ እያንዳንዷን ተከታትዬ እየለቀም ማንነትን ጥላገርለ ሞክራል። ግን ተመለስ፣ ይቅርታ ሙስሊሞች ብለ ይቅርታ ጠይቅ። በእንዲህ አይነት ውርጋጥ በሆኑ ዚግባ በማይባሉ እናንተ በቀጠሯቸው በሆኑ የፕሮቴስታንት አቀንቃኝ የሆኑ ሰዎች እስልምና ልታጠለሽ አክስሉ በዛሬ ይህ ጉርዳይ ነገር እንድታቆም እፈልጋለሁ። አይዘር ደግሞ በኤቪደንስ እና እንወያይ፣ ቻሌንጅ አድርገን እኛ ሙስሊሞቹን እንጠብቃለን። ልቡ ካለህ ማለት ነው። ዮናታን ለአንተ ነው ይሄ መልእክት። ይህ ቪዲዮ የምታገኙ በሙሉ ለእሱና ለመሰሎቹ አድርሱልን። ሌሎችም መልእክቶች አሉ። በዚህ ጉዳይ ላይ በእስልምና ዙሪያ የሚያቀርባቸው ነገሮች እነዛንም በተቀበለ መልኩ የምንሰራቸው ቪዲዮች ይኖራሉ። ይቻላል ለጊዜው አጠር ያለች መልእክትን ለማስተላለፍ ነው። ነገሩ ቪዲዮ ለብዙ ሰዎች ገርሟል። በእውነት በጣም የሚገርም ግንባሩ ላይ ደግሞ ያለውን እንደገና እዚህ ጋር ያለውን ደግሞ የገበሎ ምስል ክርስቲያኖ ሴት ናት እኮ ይሄ ቢስሚላህ አይደለም የሚለው ጽሁፍ አይደለም ሲጀመር የምንድነው ወዘቃ ነው መንሸላሊት ነገር ነው ስለዋለች አንዷ ክርስቲያን ወገን በጣም ነው የገረመኝ። በትክክል አስተውላ አይተዋለች። እኛ ጋር ሙስሊሞቹ ጋር ስትመጡ ማንህም ሆንክ ማንህም ዝም ብለህ እፈናጠጣለሁ ካልክ ጥቅንና ሲጫህተን እያንዳንድህ ማለት ስለዚህ አርፈችሁ ተቀመጡ ነው ምንለው። ዮናታን ደግሞ ቻሌንጅ አድርገኝና እና ጋ ቻሌንጅ አድርገኝ ከፈለግ እና ምንድን ነው ቴሌግራም ላይ ቮይስ ቻት ላይ ከፈለግ በዙም ከፈለግ ጓደኞችህንም ይዘህ ወይ ደግሞ ብቻህም ከቻልክ ናና በሐዲስ ኪዳን መጽሐፍ ብቻ ከፈለግ ብሉይ ኪዳን